የእግዚአብሔር ቃል በመዝሙረ ዳዊት መዝሙር 133 ከቁጥር 1 እስከ 3 እንደሚነግረን ወንድሞች በህብረት ቢቀመጡ እነሆ መልካም ነው እነሆም ያማረ ነው ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቶ ነው በጽዮን ተራሮች እንደሚወርድ እንደ አርሞኒየም ጠል ነው በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና እንደሚል ህብረት በጊዜ ያልተገደበ ከእግዚአብሔር ዘንድ የታዘዘ በረከትንና ሕይወትን የምናገኝበት የእግዚአብሔር አስደናቂ መንገድ ነው። የአዳማ ወንጌላውያን አብያተ ክርስቲያናት ህብረት ዛሬ ያለበት ደረጃ ከመድረሱ ከዛሬ 31 ዓመት በፊት ማለትም በ1982 ዓመተ ምህረት መፈለግንና ማድረግን በሰው ልብ ውስጥ የሚያኖር እግዚአብሔር በልባቸው የህብረትን ሐሳብ እንዳስቀመጠ የተረዱ የመጀመሪያውን ህብረት ለመመስረት የሞከሩት መሰረተ ክርስቶስና ሙሉ ወንጌል ቤተክርስቲያን ነበሩ። ነገር ግን በህብረት ውስጥ ቅዱሳን የሚያገኙትን በረከት አውቆ ለማስጣል በአላማ የሚዋጋን ጠላት ህብረቱ እንዳይመሰረት አስተጓጎለ። ከሁለት ዓመት በኋላ ግን ጠፉ ሲባል ይበዛሉ እንዳለ ዘማሪው ትእዛዙ ሁሉን ከሚችለው ከላይ ነበርና ሁለት የነበሩ አጥቢያዎች በወቅቱ በመኮር ጨርቃጨርቅ ፋብሪካ ከተለያዩ አጥቢያዎች የተውጣጡ እህቶችና ወንድሞች በጋራ በመገናኘት ይጸልዩ ስለነበረ እግዚአብሔር ይህን መንገድ እንደ ምክንያት ተጠቅሞ በስድስት አጥቢያዎች ማለትም መሰረተ ክርስቶስ፣ ሙሉ ወንጌል፣ መካነ ኢየሱስ፣ ቃለ ሕይወት፣ ገነትና አማኑኤል ባፕቲስት ተመሰረተ። የአዳማ ወንጌላውያን አብያተ ክርስቲያናት ህብረት ሰኔ 20 1984 ዓ.ም ህጋዊ ፈቃድ አግኝቶ በስድስት አጥቢያዎች ተመሰረተ። ህብረቱን ለማደራጀት እያንዳንዱ አጥቢያ በወር 50 ብር፣ ጌታ ይረዳቸው ደግሞ በወር 100 ብር በፈቃዳቸው ያዋጡ ነበር። በወቅቱ ህብረቱን እንዲመራ የተሰየመው ስራ አስፈጻሚ መጋቢ ከድር ገልጩሜን፣ የህብረቱ ሰብሳቢ ጋሽ በርሄን፣ የህብረቱ ጸሐፊ በማድረግ ጽፈት ቤት ስላልነበራቸው የጋሽ ኪዳኔን ቤት ለጸሎትና ለመሰባሰብ ይጠቀሙ ነበር። በወቅቱ ህብረቱ የተቋቋመበት ዋና ዓላማዎች አራት ነበሩ። እነሱም በአጥቢያዎች መካከል ያለን የምዕመን ዝውውር ስርዓት ለማስያዝ፣ የጋራ የሆነ የቀብር ቦታን ከመንግስት ለመጠየቅ፣ የውስጥ አቅምን በማጠናከር ከተማ አቀፍ ጸሎትና ኮንፈረንስ ለማድረግ፣ ከየትም አቅጣጫ የሚመጡ ተግዳሮቶችን በአንድነት መንፈስ ለመጋፈጥ ነበረ። ከመጋቢ ከድር ገልጩሜ በመከተል ህብረቱን ለሁለት አመት በዋና ሰብሳቢነት የመሩት ጋሽ ንጉሴ ስለዚህ ህብረት ታሪካዊ አመሰራረት እንዲያጫውቱናል። አዳማ ወንጌላውያን አብያተ ክርስቲያናት ህብረት የተጀመረበትን የመጀመሪያውን ጅማሬ ለማስታወስና እንዲመዘገብ ለማድረግ በ1982 ዓመተ ምህረት የሁለቱ መሰረተ ክርስቶስ አጥቢያዎችና የሙሉ ወንጌል አጥቢያ ቤተ እምነት ሁለቱ ቤተ እምነቶች በአንድ ላይ ለአንድ አመት ያክል በ15ቱ ቀን እየተገናኙ አብሮ በመጸለይና በመመካከር ቆይተው በመካከሉ ጋፕ ተፈጥሮ ቀጥሎ በ84 ዓመተ ምህረት ሌሎችም አብያተ ክርስቲያናት ስለተገኙ የስድስት ቤተ እምነት አጥቢያዎች በአንድ ላይ በመሰባሰብ ከየአጥቢያው 5፣ 5 እና 3፣ 3 በማድረግ የስድስቱ አጥቢያዎች
ስድስቱ ቤተ እምነቶች የወንጌላውያን ህብረት ተብሎ በ84 ተመሰረተ። ይህ በብዙ ተግዳሮት ውስጥ ያለፈ ለዞኑም ብሎም ለማዕከላዊ ወንጌላውያን አብያተ ክርስቲያናት ህብረት መመስረት ፈርቀዳጅ የሆነ ታሪክ ነው። የህብረቱ ቢሮ ከጋሽ ኪዳኔ ቤት ወደ ሰሜን መሰረተ ክርስቶስ ከዞረ በኋላ በአብያተ ክርስቲያናት ደረጃ የመጀመሪያው ታሪካዊ ኮንፈረንስ በ1986 ተደረገ። በዚህ ወቅት ላይም ታላላቅ መንፈሳዊ እንቅስቃሴዎች ከመከናወናቸውም ባለፈ የአባላት ቢያዎችም ቁጥር ወደ 15 አደገ። በህብረቱ ከተከናወኑ መንፈሳዊ እንቅስቃሴዎች መካከል መጋቢ አዳማ ዮሐንስ እንዲህ ይነግረናል። የአዳማ ወንጌላውያን አብያተ ክርስቲያናት ህብረት ሂደቱን ስንመለከት በጣም ብዙ መንፈሳዊ ነገሮች እያደረገ ነው ያለው። በተለይ የተለያዩ ስልጠናዎች፣ እንደዚሁም ደግሞ መንፈሳዊ ፕሮግራሞች፣ ትላልቅ የወንጌል ስርጭት ፕሮግራሞች በዚህ በከተማ ደረጃ ተደርጓል። በዚህ በአገር ውስጥም ካሉ ከአገር ውጭም ከሆኑ ከኢትዮጵያ ውጭም ከመጡ ልዩ ልዩ መንፈሳዊ አገልግሎቶች ጋር ህብረት በማድረግ ግንኙነት በማድረግ በከተማው ላይ ጥሩ የሚባል ተጽዕኖ ፈጥሯል እና ይሄ እንግዲህ ህብረት በተለየ ሁኔታ ብዙ ነገሮችን እያደረገ ያለ ነው። የተለያዩ ስልጠናዎች፣ የወጣቶች ስልጠና፣ የሴቶች ስልጠና፣ እንደዚሁም ደግሞ ማህበራዊ ግንኙነቶችን በሚመለከት ማህበራዊ የሆኑ ነገሮች ላይ ትኩረት በማድረግ የተሰጡ የተለያዩ ስልጠናዎች አሉ። በከተማ ደረጃም እንደዚሁም ከከተማም አለፍ ብሎ ያሉ ሰዎች እንዲሳተፉ በማድረግ መልካም የሚባሉ ነገሮችን ሲያደርግ ቆይቷል። በእነኚህ አመታቶች ውስጥ እየሰራ ያለበት ጊዜ ነበር እና ደስ የሚሉ በረከቶችን ከእግዚአብሔር የተቀበልንበት፣ መንፈሳዊ ነገሮችንም ከእግዚአብሔር ያገኘንበት፣ መንፈሳዊ እድገታችንን ደግሞ እንድንጠብቅ፣ የበለጠ ደግሞ ህብረታችንን እንድናስቀጥል፣ ግንኙነታችን የጠበቀ እንዲሆን ያደረገበት ተጽዕኖ የፈጠረበት ነገር ነው። መልካም የሚባሉ ተጽዕኖችን በእነኚህ ጊዜያቶች ውስጥ አድርጓል። ማለት ከጌታ ባገኘነው ጸጋ፣ ልዩ ልዩ ጸጋ ያላቸው ሰዎች በመጋበዝ ጸጋን መካፈል ችለናል እና በጣም ጥሩ የሚባሉ ነገሮችን በዚህ ከተማ ውስጥ ለማድረግ ተችሏል ብዬ ነው እንግዲህ ያየሁት እይታ በእነኛ ጊዜያቶች። ወደፊትም ደግሞ እነኚህ ነገሮች እየቀጠሉ ነው ያሉት፣ ከዛም በኋላም ቀጥለዋል። አዳማ ወንጌላውያን አብያተ ክርስቲያናት ህብረት ቢሮ ከሰሜን መሰረተ ክርስቶስ ቤተ ክርስቲያን ማርያም አጠገብ ወደሚገኘው ኮንስትራክሽን ህንፃ ለጥቂት ጊዜ ከዞረ በኋላ በተፈጠረው የተነቃቃ መንፈሳዊ እንቅስቃሴ ለ36 ዓመት በከተማው ላይ ታዋቂ ጭፈራ ቤትን በመክፈት ይሰራ የነበረው ወንድም ዳንኤል ወደ ጌታ ከመጣ በኋላ የህብረቱ ቢሮ ከኮንስትራክሽን ህንፃ በመነሳት ይህ ወንድም ሲሰራበት ወደ ነበረው ቦታ ሙሉ ድሳት ተደርጎና ተገቢውን የስም ዝውውር በማድረግ ቢሮው አሁንም ድረስ አገልግሎት እየሰጠ ወዳለበት ስፍራ ተዘዋወረ። በብዙ ተግዳሮቶች ውስጥ ያለፈ ነገር ግን በርካታ የድል ታሪኮች ያሉት አንጋፋው የአዳማ ወንጌላውያን አብያተ ክርስቲያናት ህብረት ታላላቅ የሆኑ አገር አቀፍ ኮንፈረንሶችን ከማድረጉም ባሻገር ከዓለም አቀፍ ሚኒስትሪዎች ጋር በመተባበር የተለያዩ ስልጠናዎችን፣ ኮንፈረንሶችንና ማህበረሰብ ተኮር ስራዎችን ሰርቷል። ከነዚህም ውስጥ
ወንጌላዊ ራይናርድ ቦንኬ መጋቢ ቶሚ ሌሊጃ እንዲሁም መጋቢ አንድሬ ሻፖቫልጋ የተደረጉ ከተማ አቀፍ ኮንፈረንሶች ተጠቃሽ ናቸው። በስልጠናዎቹና በኮንፈረንሶቹ እንዲሁም በተደረጉ ማህበረሰብ ተኮር ስራዎች በህብረቱ የተገኙ ውጤቶችን አስመልክቶ በህብረቱ ቢሮ በቦርድ አመራር ያለፉ የቦርድ ኃላፊ የነበሩ ሰዎችና አሁንም የህብረቱን ቢሮ እየመሩ ያሉ የቦርድ አመራሮች እንደዚህ ይገልጻሉ። አገልጋይ በለጠ ወልዴ ይባላሉ። ባለፉት ዘመናት እንግዲህ በአዳማ ወንጌላውያን ቤተክርስቲያን ህብረት በሰብሳቢነት አገልግያለሁ። በዛን ዘመን የተሰሩ አንዳንድ መንፈሳዊም ሆነ ማህበራዊ ፖለቲካዊ ከመንግስት ጋር የተሰሩ ስራዎችን ለማስተዋወስ ያክል በዛን ወቅት እንግዲህ ወንጌላውያን ቤተክርስቲያን ህብረት ጥሩ ህብረት ነበር። እዚህ ከተማ ላይ ትልቅ መንፈሳዊ ለውጦች መንፈሳዊ እንቅስቃሴዎች በከተማው ላይ ከፍተኛ ተጽዕኖ ያሳደረበት ወቅት ነው። ብዙ ኮንፈረንሶችን ክርስቲያኖችን በአደባባይ አድርገናል። በዛ ብዙ ሰዎች ወደ እግዚአብሔር መንግስት ተጨምረዋል። ያንንም ወደ አብያተ ክርስቲያኑ ሰዎችን ዳሩትን ሰዎች እንዲከታተሉ ለቤተ ክርስቲያኑ አስማርተናል። እና ከፍተኛ መንፈሳዊ መነቃቃት የነበረበት ዘመን ነው። መሪዎች በዛን ጊዜ አብያተ ክርስቲያናት መሪዎች ከፍተኛ ጸሎት የጸሎት ፕሮግራም ለብቻ አዘጋጅተን እሁድ ማለዳ በጣም እንጸልይ ነበር። እንደምታውቀው ስርዓቱ ከተመሰረተ በርካታ ዓመታት ሆነው በአሁኑ ሰዓት ያለበት እንቅስቃሴ በጣም ጥሩና ብዙ ምቹ ሁኔታዎች ያሉበት ሰዓት ነው። እንደሚታወቀው የህብረቱ አባላት ቁጥራቸው ከምንጊዜው በላይ ጨመረበት ባንድ ላይ ለመስራት ተነሳሽነት ያለበት ወቅት ነውና ይሄንን እድል ከተጠቀምነው ብዙ መልካምና ጠንካራ የሆኑ ስራዎችን መስራት የሚያስችል ሁኔታዎች አሉ። ከዚህ በፊት እንደነበረው ህብረቱ ራሱ ቦታ ላይ ነው በአሁኑ ሰዓት የሚገኘው። ከዚህ በፊት እንደነበሩት በኪራይ ከቦታ ቦታ የሚንከራተትበት ሁኔታ አይደለም። ይሄ አንዱ እድል ነው። እንደዚሁም የአባላት ቁጥር ከዚህ በፊት ከነበረው በጣም ጥቂትና በጣት ከሚቆጠሩ አጥቢያዎች ዛሬ በርካታ አባላትን የያዘበት ደረጃ ላይ ስለሚገኝ ይሄንን እድል ከተጠቀምንበት የበለጠ ስራዎችን ለመስራት ተባብረን በመጨረሻው ዘመን ላይ እንደመገኘታችን መጠን የሚከሰቱ ልዩ ልዩ የሐሰት ትምህርቶችን ለመዋጋት በጋራ መቆም፣ አብሮ መስራት፣ አብሮ መጓዝ ውጤታማ ሊያደርገን ይችላል። ይሄን ብቻ አይደለም አሁን ያለውን ሁኔታ እንደሚገባ ከሰራንበት ያለንበት ይሄን የተቀመ ያለ ጽፈት ቤቱ ያለበት ቦታ በጣም ደስ የሚያሰኝ በከተማው አምርት ላይ እንደመሆኑ የአብያተ ክርስቲያናትን ገጽታ ከመገንባት አንፃር እዚህ ላይ ተረባርበን ጥሩ ስራ ብንሰራ ይሄ እድል ወርቃማ እድል ነው ብዬ ነው የማስበውና ይሄን እድል በጣም መጠቀም አለብን። እስካሁን አባቶቻችን ከኛ ፊት የነበሩ ወንድሞች ብዙ ውጣ ውረዶችን አልፈው የህብረቱን ስራ ሰርተው እዚህ አድርሰዋል። አሁንኛ እዚህ ያለ ነው በተሰጠን እድል በተሰጠን ዘመን እንደዙ መላው የአጥቢያ መሪዎች ሆነን ተረባርበን የመንፈስን አንድነት በመጠበቅ ከሰራን የህብረቱን አላማ ከፍ ማድረግ እንችላለን የሚል ሀሳብ ነው ያለኝ። ከስብሰባ ውጭ እሁድ ማለዳ ፕሮግራም ይዘን ሁሉም የሚመቻቸው ስራ ዝግ የሆነበት ቀን ማለዳ ከአምልኮ በፊት እንጸልይ ነበር። ጌታ በዛ ውስጥ ብዙ ነገር ይናገረን ነበር። በዚህ እንቅስቃሴዎች ከመንፈሳዊ በተጨማሪ ማህበራዊ ቀውስ የሚባል እንግዲህ በአገር አቀፍ ደረጃ የተዘጋጀ ፕሮግራም ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ ከኢትዮጵያ ሰራተኞች ክርስቲያን ሰራተኞች ህብረት ጋር የአዳማ ወንጌላውያን አብያተ ክርስቲያናት ህብረት በተጨማሪ ስፖንሰር በወቅቱ ያደረገ ከወርልድ ቪዥን ጋር ሆነን ማህበራዊ ቀውስን በህዝባችን ላይ እየተስፋፋ ያለውን ልመና፣ ግብረ ሰዶማዊነት፣ ውርጃ እነዚህን የመሳሰሉ ችግሮች ቤተክርስቲያን ድምጿን ማሰማት አለባት በሚል ህዝባችንን በማስተማር ቤተክርስቲያን ድምጿን ለመንግስት ማሰማት አለባት፣ እነዚህ ለምድራችን በረከት አያመጡም፣
ውርጃ በረከት አያመጣም። ግብረ ሰዶማዊነት ለምድራችን በረከት አያመጣም። የእግዚአብሔርን ቃል የሚቃረኑ ናቸው። ከእግዚአብሔር ሐሳብ ውጪ የሆኑ ናቸው። ስለዚህ ይሄ በረከት ስለማያመጣልን ቤተክርስቲያን ድምጿን ለመንግስት ያሰማችበት ጊዜ ነበር። በመስቀል አደባባይ ትልቅ ሰልፍ ተካሂዷል። እንደገና በአሁን ባለው ገልማ አባገዳ አዳራሽ ትልቅ ሲምፖዚየም ተካሂዷል። በዛ ሲምፖዚየም ላይ ከመንግስት ተወካዮች ሚኒስትሮች የተገኙበት ጉባኤ ነበር። ከፍተኛ የመንግስት የከተማው ስራ አስፈጻሚ ኮሚቴ ከንቲባዎች የተገኙበት ሲምፖዚየም ተካሂዷል። በዛ ላይ ግብረ ሰዶማዊነትና ውርጃን በሚመለከት ስልጠና ገለጻ ተደርጎ ህዝቡ እንዲወያይ የሃይማኖት መሪዎች ከእስልምና እምነት ከካቶሊክ ከወንጌላውያን የተካፈሉበት ሲምፖዚየም ነበር። በአሁኑ ወቅት የአዳማ ወንጌላውያን አብያተ ክርስቲያናት ህብረት ወደ 30 ከሚጠጉ ቤተ እምነቶች የተውጣጡ ከ80 በላይ የሚሆኑ አባልና አጋር አባል አጥቢያዎችን በማቀፍ በመንፈሳዊና ማህበራዊ ዘርፎች ላይ የተንቀሳቀሰ ይገኛል። ህብረቱን በተጠናከረ ሁኔታ ለማደራጀት 2012 ዓመተ ምህረት ተጨማሪ 2 ንዑስ ህብረቶችን ማለትም የወጣቶች ህብረት እና የእህቶች ህብረትን አቋቁሟል። በቀጣይም በ2013 ዓመተ ምህረት ከተማ አቀፍ የወንጌል ንቅናቄዎችን ለመፍጠር የወንጌል ስርጭት ህብረት እንዲሁም ሙያ አቀፍ አገልግሎቶችን በህብረቱ ለማስጀመር የሙያ ህብረት ለማቋቋም ታቅዷል። ከትናንት ምን እንማር? ዛሬ ላይስ ምን እናተኩር? ለነገስ ምን እናቀድ? በቦርድ አመራር ያገለገሉና እያገለገሉ ያሉ ምልከታቸውን እንዲህ ያስቀምጣሉ። ስሜ መጋቢ መኮንን ጌታቸው እባላለሁ። የአዳማ ወንጌላውያን አብያተ ክርስቲያናት ህብረት የጠቅላላው ጉባኤ ሰብሳቢ እንዲሁም የቦርዱ ሰብሳቢ ነኝ። እንግዲህ እኔ የህብረቱ ሰብሳቢ የሆንኩት የዛሬ 5 ዓመት በ2007 ነሐሴ 23 ነው የተመረኩት። በእነዚህ 5 ዓመታት አሳለፍኳቸው። ያለውን በጥቂቱ መናገር እፈልጋለሁ። እንግዲህ መንፈሳዊ አገልግሎት ያው በሴኩራሩ ዓለም እንዳለው የዱላ ቅብብሎሽ አይነት ነው። ስለዚህ እኔ የህብረቱ ከተመሰረተ ኦልሞስት 30 ሊዳረስ ነው። 10ኛ ሰብሳቢ ነኝ። በነበርንበት ጊዜ ከሰራናቸው አንኳር አንኳር የሆኑ ስራዎች እና ተግዳሮቶች አጠር አድርጌ ማቅረብ እፈልጋለሁ። እንግዲህ ህብረቱ እኔን ሰብሳቢ አድርጎ ከመረጠኝ በኋላ ከእኔ አጋር ከሆኑ ወንድሞቼ እና እህቶቼ ጋር አብረን በጋራ የሰራ ነው። ቀድሞ ሲሉ በቦርድ ያልተሰሩ ስራዎች የአጥቢያ ጉብኝት በዚህ ቦርድ የተጀመረ ነው። በዚህም ጉብኝታችን አጥቢያዎች መሪዎችን በጣም ደስተኞች ነበሩ። ሌላው በሀገር አቀፉ ወንጌላውያን አብያተ ክርስቲያናት ህብረት የሚደረገው የበዓላት ኮንፈረንስ ስቴዲየም ላይ በዚሁ ቦርድ የተጀመረ ነው። ማለትም መስከረም አዲስ ዓመት እንዲሁም ደግሞ ታህሳስ 29 ያለው የጌታችን ኢየሱስ ክርስቶስ የልደት መታሰቢያ እንዲሁም ፋሲካ ላይ ያለው የጌታችን ኢየሱስ ክርስቶስ ትንሳኤው በማስመልከት በጋራ ህብረቱ የሚያመልክበትን ፕሮግራም በዚሁ ቦርድ የተመቻቸ ነው። ከዚህም ጋር ደግሞ የተያያዙ ጠቅላላ ጠቅላይ ጠቅላይ ያሉ ክሩሴዶች ተደርገዋል። ይህም ከቶሚ ሊቢያ ሚኒስትሪ እንዲሁም ደግሞ ከፍሌም ኦፍ ፋየር ሚኒስትሪ ጋር ታላቅ የወንጌል ኮንፈረንስ ተደርጎ በዚህ ብዙ ሰዎች ጌታ ኢየሱስ ክርስቶስን በግል አዳኛቸው አድርገው ተቀብለዋል፣ ተፈውሰዋል። በህብረትም አንጻር ደግሞ አንድ ላይ ህብረትን ለማጠናከር ብዙ ስራዎች ተሰርተዋል። ሌላው ከዚህ ባሻገር በሶሎቄ ኬላ
አካባቢ ያለ የቀብር ቦታ ነው። እንግዲህ ህብረቱ እንደሚታወቀው አንድ የቀብር ቦታ 01 ቀበሌ ላይ አለ። ከዚህ በተጨማሪ አጥቢያዎች እኛ ስንጀምር ወደ 60 ነበር። አሁን በደረስንበት ደረጃ ወደ 80 አጥቢያ በላይ ሙሉ አባልና አጋር አባላት አጥቢያዎች አሉ። ከነዚህ ጋር የግድ የቀብር ቦታ ተጨማሪ ያስፈልገናል በሚል ከመንግስት ጋር ተደራድረን ስምንት የቀብር ቦታ የእኛ ለማድረግ ሰፊ ስራ ተሰርቶ አሁን በህብረቱ ስር ያለ ነው። ሌላው ቢሮውን ማዋቀር አስተዳደራዊ ስራ ከማደራጀት አንጻር ሰፊ ስራ ተሰርቷል። ለምሳሌ አዲስ አበባችን ቀደም ሲል ሲንግል ኢንትሪ የነበረውን ደብል ኢንትሪ እንዲሆን ከዘመኑ ጋራ እንዲዘምን የማድረግ ስራ ተሰርቷል። ከዚህ በፊት ኦዲት ተደርጎ አያውቅም። አዳማ ወንጌላውያን አብያተ ክርስቲያናት ህብረት በእኛ ዘመን ግን ኤክስተርናል ኦዲተር በማስገባት ኦዲታችንን በኦዲት በማስደረግ ድጋማችንን ሂሳባችንን በማስተችት ሂሳባችንን በተጠናከረ መልኩ እንዲሰራ አድርገናል። ሌላ የመጨረሻው ከፍተኛ ስራም ደግሞ አሁን ያለንበት ይሄ ቦታ የተቀበልነው ቦታ ነው። ያው በክራይ ቤቶች ለወረ ነው። ይህንን ከመንግስት ባለስልጣናት ጋር በመነጋገር በዚህ ባለንበት ቦታ ላይ ማለት ወደ 495 ካሬ ሜትር ነው አጠቃላይ በዚህ ላይ ህንፃ ለመገንባት ከመንግስት ጋር ከፍተኛ ድርድር በማድረግ የዚህን የመተኪያ ቦታ ሰርታችሁ አስፈቅዱ በሚል ተፈቅዶልን ወደ 434,000 ብር አካባቢ መተኪያ ቦታ አሰርተን ያንን ቦታ አስረክበን ይህን የግላችን አድርገናል። ህንፃውን ለመጀመር አሁን በፕሮሴስ ላይ ያለ ነው። ከምክር ቤት ያለውን ጨርሰን ኦሮሚያ ደርሷል። በእነዚህ አጭር ጊዜያት ውስጥ እንግዲህ ከኦሮሚያ የግንባታው ፈቃድ ሲሰጠን ይህን ቦታ አፍርሰን ስራውን ለመጀመር እንደ ቅድም መጀመሪያ ላይ እንደተናገርኩት የሚቀጥለው ትምህርት ደግሞ ይህንን ለማስረከብ በዝግጅት ላይ ነው ያለው። እነዚህ እንግዲህ ዋና ዋና የተሰሩ ስራዎች ናቸው። በዚህ ቦታ ውስጥ እንግዲህ ከዛ ባሻገር ተግዳሮቶች ምንድን ነው? አጥቢያ መንጋቸው አቅምን ማገልገቱ ነገር ከህብረት አንጻር አንድነትን ወደ ህብረቱ ለማምጣት አጥቢያዎች ላይ ከፍተኛ ተግዳሮት አለ። እነዚህም ስራዎች እንግዲህ ለመስራት ብዙ ሙከራ አድርገናል። በነበረን ጊዜ እነዚህ ተግዳሮቶች በመካከላችን ነበሩብን። ኮንፈረንሶች ስናዘጋጅ በተለይ የማራት ራስ አለመቃሉ አይነት ተግዳሮቶች ነበሩብን። ዋና ስራ ደግሞ እንሰራለን ብለን ያለው የአጥቢያ ምዕመናንን ቁጥር ለማወቅ የቴስ ወንጌል ሲባል አንድ የቆዳ ስፋት ነው፣ ሁለተኛው ደግሞ የቁጥር ብዛት ነው። ቁጥራችንን ለማወቅ ይሄ ተሞክሮ አጥቢያዎች ላይ ተግባራዊ ልናደርግ አልቻልም። እነዚህ ነገሮች እኛ ዋና ዋናው ተግዳሮቶች ናቸው። እነዚህም ተግዳሮቶች ግን እግዚአብሔር ጸጋ ተሻግረን እዚህ እንድንደርስ ያደረገን እግዚአብሔር ነው። እኛ ደግሞ ይህንን ሰርተን ደግሞ ለሚቀጥለው ትውልድ በተራችን አስረክበን ወደፊት እስከምንሄድበት ጊዜ ድረስ እግዚአብሔር መንግስት ለመስራት በዚህ አጋጣሚ ቃል አንተ በአዳማ ወንጌላውያን አብያተ ክርስቲያናት ህብረት የሚሰሩ ስራዎች ሁለት ናቸው። አንደኛው መንፈሳዊ ዘርፍ አገልግሎት ሲባል፣ ሁለተኛው ማህበራዊ ነው። ቀጣይ ስራ እንግዲህ ቀጣዩን ትምህርት መስራት መቻል አለበት። በእነዚህ ሁለቱ ነገሮች ናቸው። የመጀመሪያው መንፈሳዊ ነው፣ መቅደም መቻል አለበት። መንፈሳዊ እንግዲህ የራሱን ጥንካሬ ቢኖረው፣ ሁለተኛው ደግሞ ማህበራዊ ነው። ስለዚህ ይህንን ከህብረት ከመስራት አንጻር ሰፊ ስራ የሚቀጥለው ትውልድ ይጠበቃል። እንግዲህ ያለፈው ትውልድ ለሚቀጥለው ትውልድ ሲያቀብል ያለፈውን ትውልድ መንቀፊያም ሳይሆን ያለፈውን ትውልድ ጉድለት እንደሆናበት፣ ሌላው ደግሞ ያለፈው ትውልድ ጥንካሬው ምንድን ነው፣ ያለፈው ትውልድ ጥንካሬን ደግሞ ይዘን የምናስቀጥልበት ነገር ቀጣይ ስራ መሰራት መቻል አለበት። እኔ እንግዲህ በነበርኩበት ጊዜ ዋናው ተግዳሮት አጥቢያ ከህብረቱ ጋር ያላቸው ግንኙነት በጣም የላላ ነው። የመታዘዝ ነገር እንደሌሉ በከፊል አያለው። ለሚቀጥለው ትውልድ የግድ መታዘዝ ይጠይቃል። ለቦርዱ መታዘዝ፣ ለህብረቱ ሰብሳቢ መታዘዝ፣ እንደገና በቢሮ ሁሉ ጊዜያቸውን ሰጥቶ ለሚያገለግሉ በተለይ ዋና ጸሐፊዎች፣ አሁን አስተባባሪ ጸሐፊ፣ ዋና ጸሐፊ ላለው ነገር መታዘዝ፣ እነዚህ እንደዚህ አይነት ነገሮች ወሳኝ ነገሮች ስለሆኑ ከአጥቢያ ጋር ያለው ግንኙነት የርቀት ርቀት ግንኙነት ሳይሆን ቀረባ አታችመንት ያለው ነገር መስራት ይጠይቃል። እንግዲህ ይሄ መንፈሳዊ ስራ ነው የሚሰራው። መንፈሳዊ ስራ ላይ ዋናው መደረግ መቻል ያለበት ጸሎት ነው። ከህብረቱ ጽሕፈት ቤት አንስቶ ከቦርዱ አንስቶ ጠቅላላው ጉባኤ ጸሎት ወሳኝ ነገር ነው። ለህብረቱ እንግዲህ አጥቢያዎች መጸለይ ያለባቸው፣ ህብረቱ ደግሞ
ለአጥቢያዎች መጸለይ መቻል አለበት። ጸሎት ወሳኝ ነው። ሌላው ከእግዚአብሔር ቃል አንጻር መታየት መቻል አለባቸው። የእግዚአብሔርን ቃል መመሩ የእግዚአብሔርን ቃል አጥቢያዎች ራሳቸውን የሚያነሱበት ነገር እነዚህን ስራዎች መሰራት መቻል አለባቸው ብዬ አስባለሁ። ሌላው እንግዲህ በዚህ አጋጣሚ ማስተላለፍ የሚፈልገው የቦርድ አባላት ይህንን በዚህ ጊዜ የምትመለከቱ እንዲሁ የአጥቢያ መሪዎች፣ መጋቢያን፣ የሽማግሌ ጉባኤ ሰብሳቢዎች፣ መሪዎች የሆናችሁ ለህብረቱ ጽህፈት ቤት ቀኝ እጃችሁ የምትሰጡ በእውነት በዚህ አጋጣሚ ማሳሰብ ይፈልጋሉ። ምክንያቱም እኔ በማገለግልበት ጊዜ ያየኋቸው ብዙ ክፍተቶች አሉ እና ያ ክፍተት መደገም መቻል አለበት። እኔ ውጭ ሆኜ ያየሁትና አሁን ገብቼ ያየሁት ነገር የተለያዩ ናቸው። ከዚህ ደግሞ ውጭ እኔ በውጭ ሆኜ ይህንን ጉባኤ ደግሞ ስመለከት ማድረግ የሚገባኝ እኔ አሁን ራሴ ያዘጋጀው ያለሁት እና በዚህ ጉዳይ ላይ የህብረቱ አባላት የሆኑ የአጥቢያ መሪ መጋቢዎች፣ ሽማግሌ፣ በተለይ ደግሞ ሰብሳቢዎች ባካችሁ በዚህ አጋጣሚ እጃቸው ሰጡ፣ ቀኝ እጃቸው ለህብረቱ ጽህፈት ቤት ስሉ የሚለው ነገር በዚህ አጋጣሚ ማሳሰብ ነው። የበለጠ ህብረቱ ወደፊት እንዲያድግ በምእመን ደረጃ በጋራ ጸሎት ጠንከር ያለ ነገር እንዲኖር በተለይ በጋራ የሚጸልዩትን የአብያተ ክርስቲያናት ጸሎት ህብረቱን አብያተ ክርስቲያናት እያየ ቢጎበኘው ቢያጠናክረው መልካም ነው እና የአብያተ ክርስቲያናት መሰረቱ የቤተ እምነቶች የአጥቢያዎች እንዲሁም ደግሞ የጋራው ጸሎት ነው አብያተ ክርስቲያናትን የሚያጠናክረው እና በዚህ ጥንካሬ አብያተ ክርስቲያናት ኮሚቴው እንዲጠነክር ህብረቱ እንዲጠነክር እና ወደፊት ደግሞ ጽህፈት ቤቱ ተሰርቶ የተሻለ ነገር እንዲሆን የሁላችንም ምኞት ነው እና በዚህም አቅጣጫ ቤተ እምነቶችን ፕሮጀክቶችን ፈጠን ፈጠን እያሉ እየተቀረጹ እድገታችን አሁን ካለበት ደግሞ ፈቀቅ ብሎ እንድናየው የሁላችንም ምኞት ነው እና እኔ የምሰጠው አስተያየት ይሄንን ነው። አብያተ ክርስቲያናት ብዙ ስራዎችን ሰርቷል። በዚህ ስራ ውስጥ ደግሞ ብዙ ተግዳሮት ገጥሞታል። በተለያየ አይነት መንገድ ብዙ ተግዳሮቶች ገጥሞታል። በተለይ ማለት የገንዘብ ጥረት አንዱ ተግዳሮት ነው። ለስራ ያለመነሳሳት ሌላው ተግዳሮት የሚታይ ተግዳሮቶች ናቸው። እነኚህ ነገሮች ደግሞ ተቀርፈው ወደፊት ብዙ ስራዎች መስራት ይቻላል። ማለትም በከተማ ደረጃ አሁን እንግዲህ ወደ 84 አጥቢያዎች አሉ። ከተወሰነ ጊዜ በኋላ ደግሞ እነኚህ በእጥፍ ማደግ መቻል አለባቸው ወደፊት ሳስብ ብያስባለሁ። እንደዚሁም ደግሞ ወጣቶች ላይ መስራት፣ ሴቶች ላይ መስራት፣ ማህበረሰብ ልማት ላይ መስራት እና ይሄንንም ቦታ እንግዲህ በህንፃ መቀየርና የገቢ ምንጭ ማግኘት መቻል፣ ባጭር ጊዜ መስራት የሚቻልባቸው መንገዶችን መፍጠር መቼም 50 ሎሚ ለአንድ ሰው ሸክም እንደሆነ ለ50 ሰው ግን ጌጥ እንደሆነ እንደዚሁ ለሁሉም ቢከፋፈል በጣም በቀላሉ ብዙ ነገር መስራት ይቻላል። ሌላው በጣም ትኩረት መደረግ ያለበት ደቀ መዝሙር ማፍራትና ደቀ መዝሙር አድራጊ ቤተክርስቲያንን ደግሞ በይበልጥ ማፍራት መቻል በጣም አስፈላጊ ነው። የጽድቅ አቋም፣ የነጠረ የህይወት አቋም የያዙ ሰዎችን በተለያየ አይነት አቅጣጫ ማሳደግ በጣም ተገቢ ነው ብዬ አስባለሁ። ወደፊቱ እንግዲህ እኔ የሚታየኝ ብዙ ብርሃን ይታየኛል፣ ብዙ የስልጠና ማዕከሎች ይታዩኛል፣ ብዙ ወጣቶች ደግሞ ተሳትፎ እንደሚያደርጉ አስባለሁ። ምክንያቱም ያለው አባሎቻችን አብዛኛው ወጣት ስለሆነ ብዙ ስራዎችን ይሰራሉ ብዬ ተስፋ አድርጋለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። በዋናነት ትኩረትን የመደረግ አለበት ብዬ የማስበው ውስጤም ስጸልይም ብዙ እግዚአብሔር ሰዎች በተለያየ መንገድ ስናወራ ስንጫወት የሚያነሱት ነጥቦች መንፈሳዊ መነቃቃት እንዲመጣ በከተማው ላይ ሪቫይቫል መንፈሳዊ መነቃቃት በከተማችን ላይ እንዲመጣ ከፍተኛ ተጽዕኖ ያደረግንባቸው ዘመኖች ነበሩ።
በከተማ ላይ የነበረው ከፍተኛ መንፈሳዊ መነቃቃት ሁሉንም አብያተ ክርስቲያናት በሚባል ደረጃ ለከበረው ለእግዚአብሔር ወንጌል ሥራ እንዲነሱ እንዲጨክኑ እንዲቆርጡ ዋጋ እንዲከፍሉ አድርጓል። ስለዚህ ያ መንፈስ እንዲመጣ ያ መንፈሳዊ መነቃቃት እንዲመጣ ሁሉንም ቤተክርስቲያን ሪቫይቫል እንዲመጣ አጥብቀው እንዲጸልዩና ለዝዋቸውም ደግሞ በዚህ ዙሪያ እንዲያነቁ እንዲያስተምሩ መንፈሳዊ መነቃቃት እንዲመጣው ስናነብ ነው እግዚአብሔርን ቃል ስንጫወት ነው ትኩረታችን ጸሎት ላይ ሰው እግዚአብሔርን ፍጹም እንፈልግ ነው ለት ተቀን እግዚአብሔርን ቃል በማጥናት በማንበብ መንፈሳዊ መነቃቃት እንዲመጣ። እንግዲህ በመጨረሻ እንደ ህብረት በቀጣይ ምን ማድረግ አለብን ለሚለው ነገር መጽሐፍ ቅዱስ እንደሚለው ተያይዘን በአንድ ልብና በአንድ መንፈስ የበለጠ የተሰጠን ልድል መጠቀም አለብን ብዬ ነው ማስበው። እንደሚታወቀው ህብረት ራሱን የቻለ ተግዳሮት አለው። ያን ተግዳሮት ማለፍ የምንችለው በአንድነት ስንቆም ነው። የመጨረሻው ዘመን ላይ እንደመገኘታችን የአብያተ ክርስቲያናት ተግዳሮቶች የአጥቢያ ቤተክርስቲያን ተግዳሮቶች ብዙ ናቸው። እነዚህ ተግዳሮቶች ማሸነፍ የምንችለው በጋራ ስንቆም በአንድነት ስንቆም ልብ ለልብ መቀባበል ስንችል ነውና እንደ ህብረት በአንድ ላይ ቆመን በዚህ ከተማ ውስጥ ያለውን የህብረቱን ኢሜጅ ለመገንባት የተሰጠንን እድል ሁሉ መጠቀም አለብን። ይሄንን ካልተጠቀምን ለተወሰኑ ሰዎች የሚሰራ ስራ አይደለምና እያንዳንዱ ቤተ እምነት የበኩሉን አስተዋጽኦ ለማድረግ ከህብረቱ ጎን መቆም አለበት ብዬ አስባለሁ። የተለያዩ ነገሮችን በማድረግ አብሮ በመቆም በሚጠየቁት በማንኛውም ነገር የበኩላቸው በመወጣት ከህብረቱ ጎን መቆም አለባቸው ብዬ አስባለሁ። እዛ ጊዜ ህብረቱ ቀጣይነት ማድረግ የሚችለው ነገር ሁሉ የበለጠ ማድረግ የሚችለው ጳውሎስ የቀረውን ነገር ሳልቆጥር እለት እለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው እንዳለ የአብያተ ክርስቲያናት ህብረት የሁላችን ጉዳይ እንዲሆን የአዳማ ወንጌላውያን አብያተ ክርስቲያናት ህብረት ጥሪ ያቀርባል። የህይወታችን መሪ የሆነ አንድ ወንጌል እንዳለን፣ ሞታችንን ሞቶ ያዳነን አንድ ጌታ ኢየሱስ እንዳለ፣ አባት ብለን የምንጠራው አንድ አባት እግዚአብሔር እንዳለን፣ ካንዱ መንፈስ ከመንፈስ ቅዱስ እንደጠጣን ያንድ መንግስት ልጆች እንደሆነን ለታላቁ ተልእኮ አንድ ሆነን እንነሳ። ኢየሱስም አለ ያ አንድ ደወልን ንሱም አንድ ሆኑ ዘንድ